ጤና ይስጥልን ይህ መረጃ ነው ለዕለቱ የመረጃ ሰዓት ብለን ያዘጋጀናቸውን መረጃዎች ወደ እናንተ ለማድረስ በተለመደው ሰዓታችን ተገኝተናል ከተለያዩ ምንጮች ያገኘናቸውን መረጃዎች ከማሰማታችን በፊት ርዕሰ ጉዳዮቹን የሰላም ስምምነት ሰነድን እተገብራለሁ ብሎ የፈረመው የብልጽግናው አገዛዝ በትግራይ ያሉትን የውጭ ኃይሎች ለማስወጣት ድፍረት አጥቷል ሰነዱ በክልሉ ያሉት የአማራ ታጣቂዎችና የኤርትራ ጦር የጠቅላይ ሚኒስትሩ መንግስት እንዲያስወጣቸው የሚደነግቅ ቢሆንም ከሰባት ወራት በላይ የሆነውን የሰላም ስምምነት መተግበር አልቻለም ይህ በእንዲህ እያለ አገዛዙ የሂማን ሶች ሪፖርትን ተችቷል መረጃችን ይነግራቸዋል የዓለም ምግብ ድርጅት የእርዳታ እህል ከታለመለት አላማ በትግራይ ብቻ ሳይሆን ሌሎች ድርቅ ባጠቃቸው አካባቢዎችም ታይቷል ተብሏል በሶማሌ ክልል ጨምሮ ተፈጽመዋል የተባለው ስርቆትና የድርጅቱ ከፍተኛ ባለስልጣናት ከስራ መልቀቅ አነጋጋሪ ሆኗል ዝርዝሩን ይዘናል በትግራዩ ጦርነት ምክንያት የተለያየ አካላዊ ጉዳት የደረሰባቸው ታጋዮች ለሶስተኛ ጊዜ በትላንትና ሁለት በመቀለ ሰላማዊ ሰልፍ ወጥቷል አካል ጉዳተኞቹ የምግብ ልብስ ህክምናና የተለያዩ የአቅርቦት ችግር ና ጊዜያዊ አስተዳደሩ ችግራቸውን ሊፈታላቸው ባለመቻሉ ድምጻቸውን ለማሰማት ሰላማዊ ሰልፍ መውጣታቸውን ተሰምቷል የጊዜያዊ አስተዳደሩ ፕሬዝዳንት በተለያየ ደረጃ የሚገኙ አመራሮችን ተጠያቂ አድርጓል የምንነግራቸው ይሆናል መንግስት በሽሮ ሜዳ የሚገኘው የገበያ ማዕከል ሙሉ በሙሉ መዝጋቱን ሰምተናል የምናሰማቸው ይሆናል የጠቅላይ ሚኒስትሩ ኃይል መንግስትን በትጥቅ በታገዘ ኃይል ለመጣል በደብረ ኤልያስ ወረዳ ስላሴ ገዳም መሽገው ነበር የተባሉ ሁለት መቶ ታጣቂዎች መደምሰሳቸውን ማስታወቁ ይታወሳል ሆኖም የአካባቢው አስተዳደር ውጊያው የተካሄደው በማንና ማን መካከል እንደነበር የሰጠው ማብራሪያ አነጋጋሪ ሆኗል እንዴት የሚለውን ምላሽ ለመስጠት ዘገባችን ተመልክቶታል እነዚህንና ሌሎች መረጃዎችን እያደመጣችሁ አብራችሁን እንድትቆ koyu gabzen ale. መንግስት ሂማን ራይትስ ዎች በኢትዮጵያ የፖለቲካ ዓላማውን ማሳካት ይፈልጋል ሲል ከሰሰ መንግስት ዓለም አቀፉ የሰብዊ መብቶች ተቋም ሂማን ራይትስ ዎች ባለፈው ሳምንት ሐሙስ ግንቦት 24 ቀን 2015 ያወጣውን ኢትዮጵያን የተመለከተ ሪፖርት በሰባዊ መብት አጀንዳ ሽፋን የፖለቲካ ዓላማ ለማሳካት ያለው በመሆኑ ተቀባይነት ያለውም ያለው ዛሬ ባወጣው ምላሽ ነው የሰባዊ መብት ተሟጓች ሂማን ራይትስ ዎች በሪፖርቱ የሰሜን ኢትዮጵያውን ጦርነት ለማስቆም በፕሪቶሪያ የሰላም ስምምነት ከተፈረመ በኋላ በመራብ ትግራይ የዘር ማጽዳት ወንጀል እየተፈጸመ ነው ብሎ ነበር ሆኖም የመንግስት ኮሚኒኬሽን አገልግሎት ዛሬ ማክሰኞ ግንቦት 292015 2015 ባወጣው መግለጫ የመብቶች ድርጅቱን ሪፖርት መሰረተ ቢስ ነው ብሎታል ሪፖርቱን ተገቢው መርመሪያ ያልተደረገበትና በበቂ ማስረጃ ያልተደገፈ መሆኑን የገለጸው የኮሚኒኬሽን አገልግሎቱ በአጠቃላይ ሪፖርቱ የተዛባ ና በአካባቢ ያለውን ነባራዊ ሁኔታ የማይገልጽ ለዘመናት አብረው የቆዩ ህዝቦችን አብረው የመኖር እሴት የሚያጠለሽ መሆኑን ጠቅሷል ተገኝተዋል በተጨማሪም ሪፖርቱ በህዝቦች መካከል ግጭት ቀስቃሽ ነው ያለ ሲሆን ኢትዮጵያ እያደረገች ያለውን የምክክር ሂደት የሚያደናቅፍ ስለመሆኑም ጠቁሟል ሂሟን ራይትስ ዎች የፌዴራል መንግስትና ህወሀት ጦርነት ለማስቆም ጥቅምት 232015 የሰላም ስምምነት ከፈረሙ በኋላ የአማራ ኃይሎች ከአካባቢው አስተዳደር ጋር በመተባበር የትግራይ ተወላጆች በኃይል ከምዕራብ ትግራይ እንዲለቁ እያደረጉ ነው ባለበት ሪፖርት ላይ በቅርቡ ባካሄደው ጥናት ከዚህ ቀደም ለተመሳሳይ ድርጊት ተጠያቂ ናቸው ያላቸውን ኮሎኔል የደመቀ ዘውዱ እና በላያያሌ የተባሉ ግለሰቦች አሁንም ከህግ ውጭ በማሰር በማሰቃየት ና የትግራይ ተወላጆችን በኃይል በማፈናቀል ተግባር በመሰማራታቸው እንዲጠየቁ ጥሪ አቅርቦ ነበር ይህ በእንዲህ እያለ የሰላም ስምምነት ሰነድን ተገብራሉ ብሎ የፈረመው የብልጽግናው አገዛዝ በትግራይ ያሉትን የውጭ ኃይሎች ለማስወጣት ድፍረታቷል ሰነዱ በክልሉ ያሉት የአማራ ታጣቂዎች ና የኤርትራ ጦር የጠቅላይ ሚኒስትሩ መንግስት እንዲያስወጣቸው የሚደነግግ ቢሆንም ከሰባት ወራት በላይ የሆነውን የሰላም ስምምነት

የዓለም ምግብ ፕሮግራም የኢትዮጵያ ከፍተኛ ባለስልጣናት ከስራቸው ለቀቁ የድርጅቱ የእርዳታ ህል በትግራይ ብቻ ሳይሆን በሶማሌ ክልልም መሰረቁን መረጃዎች ያሳያሉ በትግራይ ክልል የሚያቀርበውን የምግብ እርዳታ ከሳምንታት በፊት ማቋረጡን የገለጸው የዓለም የምግብ ፕሮግራም የኢትዮጵያ ከፍተኛ ባለስልጣናት ከስራ ኃላፊነታቸው በፈቃዳቸው መልቀቃቸውን ዘኒው ሂማኒታሪያን የተሰኘ ድረገጽ አስታወቀ የዓለም የምግብ ፕሮግራም ለተረጂዎች በሚቀርብ የምግብ እርዳታ ላይ ተፈጸመ የተባለውን ስርቆት ለማጣራት ውስጣዊ ምርመራ ለማካሄድ በሚል እርዳታውን ማቋረጡ ይታወቃል የምርመራው ውጤት በቅርቡ ይፋ ይደረጋል ተብሎ በሚጠበቅበት ወቅት ላይ ሀላፊው መልቀቃቸውን የጠቆመው ዘገባው የሀላፊዎቹ መልቀቅ ከተካሄደው የውስጥ ምርመራ ጋር ግንኙነት ይኑረው ወይንም አይኑረው ግልጽ አለመሆኑን አመላክቷል የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው በትላንትና ሁለት የአሜሪካ የአፍሪካ ቀንድ ተወካይ የሆኑት ማይክ ሀመር ሎክ ጋር ባደረጉት ምክክር በእርዳታ እህል አቅርቦቱ መቋረጥ ዙሪያ መወያየታቸውን በአጭር የጽሁፍ መልእክታቸው አጋርቷል አቶ ጌታቸው ባሰፈሩ ጽሁፍ ለማይካመርና መርና ልዑካቸው ጊዜያዊ አስተዳደሩ ላልተገባ አላማ በስርቆት ውለዋል ስለተባለው የእርዳታ ህል በምርመራ ያገኘውን ውጤት እንደገለጹላቸውና ውጤቱን ለህዝብ ይፋ በማድረግ ጥፋተኞቹን በቅርቡ ተጠያቂ እንደሚያደርጉ ቃል መግባታቸውን አስታውቋል የአሜሪካ መንግስት የተቋረጠውን የምግብ እርዳታ አቅርቦት በአፋጣኝ እንዲያስጀምር መጠየቃቸውንም አካቷል ዘኒው ሂማኒታሪያን ድረገጽ ባስነበበው ዘገባ የዓለም የምግብ ፕሮግራም የኢትዮጵያ ዳይሬክተር ክላውዲ ጂቢዳር ና ምክትላቸው ጄኒፈር ቢቶንዲ የተቋሙ ሰራተኞች በተሰበሰቡበት መልቀቂያ ማስገባታቸውን በስብሰባው የታደሙ ምንጮቹን ዋቢ በማድረግ አስታውቋል የድረ ገጹ ዘገባ እንደሚያመላክተው ከሆነ የተከናወነው የውስጥ ምርመራ ውጤት የሚያሳየው የእርዳታ ህል ከታለመለት አላማ ውጭ የዋለው በትግራይ ብቻ ሳይሆን በሌሎች ድርቅ ባጠቃቸው እንደ ሶማሌ ክልል ባሉ አካባቢዎች ጨምሮ ተፈጽሟል በቀጣይ ሳምንታት ሌሎች የተቋሙ ሰራተኞች ሰዎችም ሊለቁ እንደሚችሉ ድረገጹ በዘገባው አካቷል በትግራይ የጦር ጉዳተኞች ለሶስተኛ ጊዜ ሰላማዊ ሰልፍ ወጡ የጊዜያዊ አስተዳደሩ ፕሬዝደንት በተለያየ ደረጃ የሚገኙ አመራሮችን ተጠያቂ አድርጓል በትግራዩ ጦርነት ምክንያት የተለያየ አካላዊ ጉዳት የደረሰባቸው ታጋዮች ለሶስተኛ ጊዜ በትላንትና ሁለት በመቀለ ሰላማዊ ሰልፍ ወጥቷል አካል ጉዳተኞቹ የምግብ ልብስ ህክምናና የተለያዩ የአቅርቦት ችግር እንዳለባቸውና ጊዜያዊ አስተዳደሩ ችግራቸውን ሊፈታላቸው ባለመቻሉ ድምጻቸውን ለማሰማት ሰላማዊ ሰልፍ መውጣታቸው መሆን ተሰምቷል አካል ጉዳተኞች በሰላማዊ ሰልፍ ድምጻቸውን ለማሰማት ሲወጡ ይህ ለሶስተኛ ጊዜ ነው ጉዳተኞቹ ለመጀመሪያ ጊዜ ሰልፍ ሲወጡ አዲስ ተመራጭ የነበሩት የጊዜው አስተዳደሩ ፕሬዝዳንት አቶ ጌታቸው ረዳ ችግራቸው ባጭር ጊዜ እንደሚፈታ ቃል ገብተው ሰልፉ ተበትኗል ሆኖም ችግራቸው እንዳልተፈታላቸው የሚገልጹት እኒህ አካል ጉዳተኞች ለሶስተኛ ጊዜ ሰላማዊ ሰልፍ እንዲወጡ ተገዷል እነዚህ አካል ጉዳተኞችን አግኝተው ያነጋገሩት አቶ ጌታቸው ረዳ በተለያየ ደረጃ የሚገኙ አመራሮችን ተጠያቂ አድርጓል ጉዳት ለደረሰባቸው ታጋዮች የመጣው መድኃኒት እንደሚሰረቅ በስማቸው የሚሰበሰበው እርዳታ እንደማይደርሳቸውና ከላይ እስከታች ያሉት የአስተዳደሩ አመራሮች ሀላፊነታቸውን እንዲወጡ ሰልፈኞቹ ጠይቋል የጊዜያዊ አስተዳደሩ ፕሬዝዳንት የዚህ ሁሉ ችግር መነሻው በኃላፊነት ያሉ ሰዎች ሀላፊነታቸው በአግባቡ መወጣት አለመቻላቸው ነው ብሏል በስርቆትና የህክምና አገልግሎት በአግባቡ መስጠት ባልቻሉ ግለሰቦች ላይ አስተዳደሬ እርምጃ ይወስዳል ሲሉ قال جبطوال በትግራይ መቀንጨር በከፍተኛ ደረጃ ላይ መድረሱን ተገለጸ በክልሉ ባጋጠመው ችግር በህፃናት እያጋጠመ ያለው የመቀንጨር ችግር በከፍተኛ መጠን እየጨመረ ነው ተብሏል በትግራይ በተካሄደው ጦርነት ምክንያት ወደ ክልሉ ይገባ የነበረው የተመጣጠነ ምግብ በመቋረጡ ምክንያት የችግሩ ደረጃ እንዲጨምር ምክንያት ሆኗል ይህም በክልሉ የመቀንጨር ችግርን ለመቀነስ ይሰራ የነበረው ቃል ኪዳን ሶቆጣ የተባለው ፕሮጀክት ተቋርጧል የመቀንጨር ችግር የሚመጣው ያልተስተካከለ የህፃናት እድገት በሚኖርበት ወቅትና ህጻናት ተገቢውን የጤና ክትትል ሳያገኙ ሲቀሩ ነው የፕሮጀክቱ በክልሉ ተወካይ እንዳሉት በትግራይ ከጦርነቱ በፊት መቀንጨር በየአመቱ በሶስት በመቶ ይቀንስ እንደነበረ ና ሆኖም በዚህ ወቅት በምግብና የጤና አገልግሎት እጦት ምክንያት የችግሩ መጠን በከፍተኛ ደረጃ መጨመሩን ተገልጿል መንግስት ሽሮ ሜዳ የሚገኘው የገበያ ማዕከልን ሙሉ በሙሉ ዘጋው በአዲስ አበባ ከተማ መስተዳደር ጉለሌ ክፍለ ከተማ በተለምዶ ሽሮ ሜዳ ተብሎ በሚጠራው አካባቢ የሚገኘው አምሃ ደስታ የገበያ ማከል ሙሉ ለሙሉ መዘጋቱን አዲስ ማለዳ ዘገበ አሁን ላይ ሙሉ ለሙሉ በንጦጦ ባምባ ሁለተኛ ደረጃ ትምህርት ቤት ስር የሚተዳደረው ይህ የገበያ ማከል ያለምንም ምንም ቅድመ ሁኔታ እቃችሁን አውጡ በማለት እንዳሸጉባቸው በዚያው የገበያ ማዕከል ውስጥ የባህል አልባሳት በማምረትና በመሸጥ የሚተዳደሩ ግለሰብ ለዜና ምንጮ ተናግረዋል የገበያ ማዕከሉ የተዘጋው ከዚያ የሚወጣው ድምፅ በመማር ማስተማር ሂደቱ ላይ ከፍተኛ ጫና እያሳደረ ስለሚገኝና በዚህ ምክንያት ተማሪዎች በትምህርታቸው ላይ ትኩረት አድርገው እንዳይማሩ እንቅፋት በመሆኑ ነው የሚል ምላሽ እንደተሰጣቸው አስረድቷል ከዚህ በተጨማሪ በውጭ አገር የሚኖሩ የመሬቱ ባለይዞታ አምሃ ደስታ የስጋ ልጆች አባታችን ቦታውን ለትምህርት ቤቱ ሲሰጥ ለመማር ማስተማር ስራ ብቻ እንዲውል እንጂ ለገበያ ማዕከልነት አይደለም በማለት በተደጋጋሚ ያቀረቡትን አቤቱታ ተከትሏል ተከታትሎ መሆኑን ተመላክቷል በዚህም መሰረት የትምህርት ቤቱ አስተዳደር አርብ ግንቦት 25 2015 በገበያ ማዕከል ውስጥ የሚሰሩትን በሙሉ አስቸኳይ ስብሰባ በመጥራት እቃቸውን እንዲያወጡ ከተነገራቸው በኋላ ቅዳሜ ግንቦት 26 ና እሁድ ግንቦት 27 ቀን ሙሉ በሙሉ የገበያ ማዕከሉ መታሸጉን መረዳት ተችሏል ስለሆነም አሁን ላይ የመስሪያ ስፍራ በማጣ ስራ ና ተከራይቶ ለመስራትም የቤት ክራይ ዋጋ በከፍተኛ ሁኔታ በመጨመሩ አብዛኞቹ ከፍተኛ ችግር ላይ እንደሚገኙ ገልጿል አክሎም ተለዋጭ ቦታ እስክናፈላልግ እንኳን ቀድሞ ሊነገረን ይገባ ነበር በማለት ያወጡትን እቃ ማስቀመጫ ስፍራ ለ ለከፍተኛ እንግልት ተዳርገናል ሲሉ ቅሬታቸውን አሰምቷል ንብረትነቱ የንጦጦ አምባ ሁለተኛ ደረጃ ትምህርት ቤት የሆነው ደስታ፣ የባህል አልባሳት መሸጫ የገበያ ማዕከል አማሀደስታ የሚባሉ ግለሰብ የመኖሪያ ስፍራ ሲቀይሩ ቦታውን አጠገባቸው ለሚገኘው ለንጦጦ አምባ ሁለተኛ ደረጃ ትምህርት ቤት በስጦታ መስጠታቸውን ተከትሎ እንደተገነባ ዘገባው መላክቷል። የአማራ ክልል አዲስ እምነት የማስፋፋት እቅድ ነበራቸው ባላቸው ሰዎች ላይ ነው እርምጃ የተወሰደው አለ የክልሉ አስተዳደር በሰጠው ማብራሪያ የጠቅላይ ሚኒስትሩ ኃይል የተዋጋው ከታጣቂዎች ጋር ሳይሆን አዲስ እምነት ያስፋፋሉ ከተባሉ ግለሰቦች ጋር ነው በአማራ ክልል ምስራቅ ጎጃም ዞን ደብረ ኤልያስ ወረዳ ስላሴ ገዳም ውስጥ ከተከሰተው ግጭት ጋር አዲስ የእምነት እንቅስቃሴ ለማስፋፋት አላማ የነበራቸው መሳተፋቸውን የአካባቢው አስተዳዳሪ ተናገሩ የደብረ ኤልያስ ወረዳ ዋና አስተዳዳሪ አቶ መልካሙ አዲስን ዋቢ ያደረገው የቢቢሲ ዘገባ እንዳለው በገዳሙ ውስጥ መሽገው ነበር የተባሉት የዓለም ብርሃን የተባለ እምነትን ለማስፋፋት አላማ የነበራቸው ከመከላከያ ሰራዊት ጋር ግጭት ውስጥ መግባታቸውን ገልጿል የመንግስት የጸጥታና ደህንነት የጋራ ግብር ኃይል ቅዳሜ ምሽት ባወጣው መግለጫ መንግስትን በትጥቅ በታገዘ ኃይል ለመጣል በደብረ ኢልያስ ወረዳ ስላሴ ገዳም መሽገው ነበር የተባሉ ሁለት መቶ ታጣቂዎች መደምሰሳቸውን ማስታወቁ ይታወሳል በመከላከያ ሰራዊትና በአማራ ክልል የጸጥታ ኃይሎች ወሰደ በተባለው እርምጃ በእስክንድር ነጋ የሚመራ የአማራ ህዝባዊ ግንባር የተባለ ታጣቂ ቡድን በአካባቢው ይንቀሳቀስ እንደነበር ግብረ ሀይሉ ገልጿል በደብሬ ሊያስ ወረዳ በብሔረ ብፁዋን አጼ መልካ ስላሴ ና ተክለ ሃይማኖት ገዳም በነበረው የተኩስ ልውውጥ በንጹሀን ላይ ግድያ ና የአካል ጉዳት መድረሱን የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ ግንቦት 28 2015 አስታውቋል ኢሰመጉ በአካባቢው የታጠቀ ቡድን እየሰለጠነ ነው በሚል ምክንያት ከግንቦት 222015ዓ.ም ጀምሮ በተፈጠረው ተኩስ ልውውጥ ያሉት ዜጎች መሞታቸውን ቢገልጽም ቁጥራቸው ምን ያህል እንደሆነ ያለው ነገር የለም ተኩሱን የሸሹ ግለሰቦችን በአካባቢው በሚገኘው ተምቻ ተብሎ በሚጠራው ወንዝ ለጎርፍ አደጋ ተጋላጭ ሆኗል ብሏል የወረዳው አስተዳዳሪ ግን በግጭቱ ውስጥ ዋነኛ ተሳታፊ የነበሩት በገዳሙ ውስጥ ያለም ብርሃን የተባለ አዲስ አይነት የእምነት እንቅስቃሴ አራማጆች ናቸው ብሏል በገዳሙ ውስጥ ለቀናት በተካሄደው ግጭት መነኮሳትና መመናን ላይ ጉዳት መድረሱ ቢነገርም አቶ መልካሙ ግን መነኮሳት አይደሉም ነው ያሉት መንግስት በወጣ መረጃ መሰረት ሁለት መቶ ታጣቂዎች ተደምስሰውበታል የተባለው ግጭት የተቀሰቀሰበት የደብረ ኤልያ ስላሴ ገዳም በኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን በምስራቅ ጎጃም ዞን አገረ የሚገኝ ነው ኢዜማ ከመንግስት ጋር በመስራቴ አገር እንድትተርፍ አድርግ ያሉ አለ ፓርቲው የተለያዩ ሚዲያዎች ባለፉት ሁለት ሳምንታት ያቀረቡትን ዘገባዎች ተከትሎ በአባላቱ ደጋፊውና ማህበረሰቡ ውስጥ ብጅታ ፈጥሯል ባላቸው ጉዳዮች ዙሪያ ግንቦት 29 ቀን 2015 ዓ.ም ጋዜጣዊ መግለጫ ሰጥቷል በዚህ ጋዜጣዊ መግለጫ ላይም ፓርቲው ከመንግስት ጋር በመስራቱ ምን አተረፈ በሚል ከጋዜጠኞች በኩል ጥያቄ ቀርቦለታል ለዚህ ጥያቄ ምላሽ የሰጡት የኢዜማ የህዝብ ግንኙነት መምሪያ ኃላፊ ሙሉ አለም ተገኘ ከመንግስት ጋር አብረው በመስራታቸው ኢትዮጵያ እንድትተርፍ አድርገናል ብለዋል ባለፉት ሶስት ና አራት አመታት ወደኋላ ተመልሳችሁ ካያችሁ የነበረን ውይይት ይህ ሀገር ይቀጥላል እንበታተናለን ወይም ወደ እርስ በርስ ጦርነት እንገባለን የሚል ስጋት ውስጥ እንደነበርን አትረሱትም ያሉት ኃላፊው በዚህ መሀል ኢዜማ ስጋቱ ውን እንዳይሆን የየትኛውም ግጭትን የሚቀሰቅስ ጉዳይ ላይ ባለመሳተፉ ከሀገሩ ጎን በመቆም ሀገሩን የማትረፍ ሂደት ላይ ትልቅ ስራ ሰርቷል ብለን እናምናለን ሲሉ የፓርቲያቸውን አቋም አንጸባርቋል ቀጣይ ትውልድን በመፍጠር ስራ ውስጥ ያቅማችንን እየሰራን መሆኑ የምንኮራበት ስራ ነው በማለት የፓርቲያቸውን ተግባር አሞካሽቷል አክለውም የልዩ ኃይል መፍረስ ሂደት ላይ ያሉብንን ችግሮች አሳይተናል በመፍረሱ ወይንም ወደ ሌሎች የፌዴራል ጸጥታ መዋቅሮች በመካተቱ ግን በጣም ደስተኞች ነን ይህም አንድ ውጤት ነው ብለን ነው የምናስበው ሲሉ ተናግሯል በሀገሪቱ የተካሄደው ደማፋሳሽ ጦርነት ምክንያት ከአንድ ሚሊዮን በላይ ሰላማዊ ሰዎች ሞተዋል በትሪሊዮን የሚገመት ንብረት ወድመዋል እንዲሁም ሚሊዮኖች ተፈናቅሏል ይህ በእንዲህ እንዳለ ፓርቲው አገሪቷን አድኛታለሁ ብሏል የአባላቱ ማጣት ለፓርቲው ስጋት አይደለም እንዳለው ሁሉ የዜጎች ሞትም ከሀገር ደህንነት ጋር አለማዛመዱ ኢዜማን አነጋጋሪ ፓርቲ እንዲሆን አድርጎታል መረጃዎቻችን አበቁ መልካሙን ተመኘን